سلام ጤና ይስጥልን የተከበራችሁ ተመልካቾቻችን የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራማችን ተጀምሯል አዲስ አበባ ዛጉዌ ህንጻ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ የቴሌቪዥን ስቱዲዮ እኔ ማርታ ዘሪሁን የለተም ፕሮግራም እየመራሁ አብራችሁ ቆይታ አደርጋለሁ እንደተለመደው ለ30 ደቂቃ ያክል በሚቆየው ዝግጅታችን የተለያዩ ዝግጅቶችን አሰናድተንላችኋል ቀዳሚ የምናደርገው የባንክ መረጃዎቻችን ነው መልካም ቆይታ የኢትዮጵያ ንግድ ባንክ ማዕከላዊ ሪጅን እንደ አውሮፓውያን አቆጣጠር እስከ ሰኔ ወር 2021 ዓ.ም ተመረጠ መጨረሻ ድረስ ከባለ ቁጠባ ሂሳብ አገልግሎት 330 ሚሊዮን ያህል ብር በቁጠባ ማሰባሰቡን አስተዋቀ። የማዕከላዊ ሪጅን የዲስትሪክቶች ኦፕሬሽን እና ድጋፍ ዳይሬክተር አቶ ሰይፉ በላይ እንዳስተዋቁት በሪጅኑ ከሚገኙ 8 ዲስትሪክቶች እንደ አውሮፓውያን አቆጣጠር እስከ ሰኔ ወር 2021 ዓ.ም ተመረጠ መጨረሻ ድረስ 80 ሺህ ያህል ደንበኞች የባለ የቁጠባ ሂሳብ ከፍተዋል። እንደ ዳይሬክተሩ ማብራሪያ ባንኩ የባለ የቁጠባ ሂሳብ አገልግሎትን ስራ ላይ ካዋለ አጭር ጊዜ ቢሆንም ያገልግሎቱ ተጠቃሚ የሆኑ ደንበኞች 329 ሚሊዮን 175 ሺህ ያህል ብር መቆጠብ ችለዋል። ባልስነል የተለያዩ ዝግጅቶች ይኖርታል። ለምሳሌ ትምርት ጨርሶ የትምርት የግራጁዌሽን ዝግጅት ሊሆን ይችላል። የልደት ዝግጅት ሊሆን ይችላል። የተለያዩ ገንዘብ ሊያሰጡ የሚችሉ ዝግጅቶች ካሉት የባል ዝግጅት ብሎ ቀድሞ እንዲዘጋጅ ራሱ እንዲያዘጋጅ የተፈጠረ ሂሳብ ነው። የኢትዮጵያ ንግድ ባንክ የባል የቁጠባ ሂሳብ ልዩ ልዩ ባላቶችን ታሳቢ በማድረግ የቀረበ አገልግሎት መሆኑን የተናገሩት አቶ ሰይፉ ህብረተሰቡ ጾታና አድሜ ሳይገድበው ሂሳቡን በመክፈት መጠቀም ይችላል ብለዋል። ይሄ ሂሳብ ማንኛውንም ሴቶችንም ወንዶችንም ለባል ብለው ቀድሞ ከትንሽ ገንዘብ ጀምረው ሴቭ ያደረጉ በአንድ ጊዜ ኢኮኖሚያቸውን እንዲያቀውስ ቀስ በቀስ ያስቀምጡት አስቀድሞ እንዲያስቡ ያደርጋቸዋል ማለት ነው። ባንኩ ከባለ ቁጠባ ሂሳብ በተጨማሪ የሰርግ የቁጠባ ሂሳብ አገልግሎትን ከአመት በፊት ስራ ላይ መዋሉን ያስተዋወሱት ዳይሬክተሩ ይህ አገልግሎትም በደንበኞች ዘንድ ያለው ተቀባይነት እያደገ መምጣቱን ተናግረዋል። ለሰርግ የምናወጣው ወጪ በጣም ብዙ ነው። ስለዚህ አንድ ጊዜ መጫነቅ እንዳይፈጠር ከወዲሁ ቀድመን በዚህ ፕሮዳክት ብንጠቀም በቃ ለጋብቻ ብሎ ወስኖ በወር ወይም በሚያገኘው ገቢ በሳምንትም በቀንም ሊሆን ይችላል በሚያገኘው ገቢ ይሄ ለጋብቻ ትዳር ስመሰረት ይሆንኛ ብሎ እንዲያስብ የምንጠቀምበት አዲስ ፕሮዳክታችን ነው። የኢትዮጵያ ንግድ ባንክ በአዲስ መልክ ያቀረባቸውን የባልና የሰርግ የቁጠባ ሂሳብ አገልግሎቶችን ጨምሮ የሴቶች፣ የትምህርት፣ የወጣቶችና የታዳጊ ወጣቶች የቁጠባ ሂሳብ አገልግሎት ተጠቃሚ ደንበኞች ቁጥር ከ8 ሚሊዮን በላይ መድረሱን ያገኘነው መረጃ ያመለክታል። የኢትዮጵያ ንግድ ባንክ ለባህር ዳር ከተማ ሁለተኛ የሆነውን የሲቢኢ ኑር ቅርንጫፍ ከፈተ። ረጀብ በሚል ስያሜ የተከፈተው ይህ ቅርንጫፍ ከወለድ ነጻ የባንክ አገልግሎት የሚጠቀሙ የከተማው ደንበኞችን ተደራሽ ለማድረግ ያስችላል ተብሏል። ሰሞኑን በተከናወነ የምረቃ ስነ ስርዓት ላይ የኢትዮጵያ ንግድ ባንክ ሲቢኢ ኑር የሸሪዓ አማካሪዎች ኮሚቴ ምክትል ሰብሳቢ ዶክተር መሐመድ ሐመድዲን ጨምሮ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ኃላፊዎች፣ የዋናው መስሪያ ቤት ሲቢኢ ኑርና የባህር ዳር ዲስትሪክት የሥራ አመራሮች፣ ደንበኞችና ጥሪ የተደረገላቸው እንግዶች ተገኝተዋል። ቅርንጫፉ በይፋ በተከፈተበት ወቅት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ትምህርትና ደዋ ዘርፍ ኃላፊ ሼህ አህመድ ዘይን ያሲን ለዝግጅት ክፍላችን እንደተናገሩት ከወለድ ነጻ የባንክ አገልግሎትን ተደራሽ ለማድረግ የቅርንጫፎችን ቁጥር በየጊዜው ማሳደግ ያስፈልጋል። በአገልግሎቱ ዙሪያም ደንበኞች በቂ ግንዛቤ እንዲኖራቸው ባንኩ ከሚመለከታቸው የሃይማኖት አባቶች ጋር በቅርበትና በትብብር ሊሰራ ይገባዋል ብለዋል። ዑለሞች እንደ አይቻለም ብቻ ሳይሆን ማለት ያለባቸው የሚያውቁ ከሆነ የሚያውቁን ጠይቀው አይቻለም ቢሉ ያለ ወለድ ከባንክ መበደር ይችላል አልችልም ብሎ ቢጠየቅ ሰውየው ከዑለሞች የሚጠበቅ የሚበቃና የማይበቃው ለይቼ ነግራለሁ ማለት አለበት እንጂ የማያውቁን ነገር በመናገር ሰውን እንዳያቅብ። ባንክ ባህር ዳር ላይ በጣም እናመሰግናለን። እኛ ጋር ይሰራሉ በጣም ቢሮ መተው እኛ እነሱ ጋር ሄደን ሳይሆን ቢሮአችን መተው እኛ ጋር ተወያይተው ነው የሚሰሩት። የበለጠ ይስሩ። ከቅርንጫፉ ከፈታ ስነ ስርዓት ቀደም ብሎም ከባህር ዳር ከተማ ሲቢኢ ኑር ተጠቃሚ ደንበኞች ጋር ውይይት የተደረገ ሲሆን ለተነሱ ጥያቄዎችም የባንኩ የሸሪዓ አማካሪ ኮሚቴዎችን ጨምሮ የባንኩ የሥራ ኃላፊዎች ምላሽ ሰጥተዋል። በአፍሪካ ሀገራት መካከል ድንበር ተሻጋሪ የሆነ የክፍያ ስርዓት ተግባራዊ ተደረገ። የክፍያ ስርዓቱ በአገሪቱ መገበያያ ገንዘብ የሚከናወንና የአፍሪካ ነጻ የንግድ ቀጠናን ለማጠናከር ያለመ ነው። የአፍሪካ ኤግዚም ባንክ ከአፍሪካ ሴንትራል ባንክ ጋር በመተባበር ያገለበቱት ይህ የክፍያ ስርዓት የአገሪቱን ነጻ የንግድ ስርዓት ለማጠናከርና የንግድ ልውውጥንም ለማጎልበት ድንበር ተሻጋሪ ክፍያዎችን ለመፈጸም እንደሚረዳ ተጠቁሟል።
የክፍያ ስርዓቱ ተግባራዊነት የአፍሪካ ሀገራት ከክፍያ ጋር ተያይዞ ቀደም ሲል በአመት ወጪ ያደርጉት የነበረውን 5 ቢሊዮን ዶላር እንደሚያስቀር ታውቋል። የክፍያ ስርዓቱ በምዕራብ አፍሪካ ዞን ተሞክሮ ጥታማነቱ የተረጋገጠ ሲሆን ባለፈው ሐምሌ ወር በኒጀር ኒያሚ በተካሄደ 12ኛ አፍሪካ ህብረት መደበኛ ስብሰባ ተግባራዊ እንዲደረግ የተወሰነ ነው። ከኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራም ከባንክ መረጃዎቻችን ተመልሰናል። ተመልካቾቻችን ፕሮግራማችንን እየተከታተላችሁ ሐሳብና አስተያየቶቻችሁን ደግሞ በስልክ ቁጥራችን በ0965183924 ላይ እየደወላችሁ ወይም በአጭር የጽሑፍ መልእክት ማድረሳችሁን አትርሱ። ወደ ተከታዩ ዝግጅታችን እናምራ። የኢትዮጵያ ንግድ ባንክ በባህር ዳር ከተማ ሁለተኛውን ለክልሉ ደግሞ ሶስተኛውን የሲቢኢ ኑር ወይም ደግሞ ከወለድ ነጻ የባንክ አገልግሎት ብቻ የሚሰጥ ቅርንጫፍ ሰሞኑን ከፍቷል። ባልደረባዬ ምንተስኖት አስቻለው የቅርንጫፍ ከፈታ ስነ ስርዓቱን ተከታትሎ ተከታዩን ዝግጅት አሰናድቷል። መልካም ቆይታ። ባህር ዳር የወትሮው ድምቀቱ አልተለያትም። ከከተማው መሃል የሚገኘው የጅምላ ንግድ በብዛት የሚዘወተርበት የገበያ ስፍራ በገዥና ሻጭ ትርምስ ሞቅ ብሏል። ከአካባቢው ነጋዴዎች መካከል አንዱ የሆነው ሐሚድ አብራሂም ሁለት ልብ ሆኖ ደንበኞቹን ከማስተናገድ አልቦዘንም። በዚህ በኩል ገበያው በሌላ በኩል ደግሞ የኢትዮጵያ ንግድ ባንክ ቅርንጫፍ ምረቃት ላይ ለመካፈል ጓጉቷል። ገበያው መለስ ሲል አንዳፍታ ጎራብዬ መለሳለው ብሎ ቢያስብም ገበያተኛው ግን አላቋረጠም። አማን ሰላም ናችሁ? አለናል ሰላም ነው? አሪፍ ነው አሪፍ ነው በጣም። ሐሚድ የኢትዮጵያ ንግድ ባንክ ከወለድ ነጻ የባንክ አገልግሎት ቀዳሚ የባህር ዳር ከተማ ደንበኞች መካከል አንዱ ነው። ይህ አገልግሎት በመስኮት ተጀምሮ በቅርንጫፍ ደረጃ ሲያድግ ደንበኝነቱን እያጠናከረ መጥቷል። በመስኮት አገልግሎት ከጀመረ በጣም ቆይተናል። ብዙ ጊዜያችን ወለዳለው የለውም የሚል ነገር በጣም ያሳቀቀ ነበርና አሁን ግን በጣም ደስ ብሎን ነው የምንሰራው። በጣም በደስታ ነው የምንጠቀመው። ያው ንግዳችን እየሰፋ እንዲሄድ ያገዘን ነው። የሐሚድ ሱቅ ከሚገኝበት በቅርብ ርቀት ላይ ሰሞኑን የኢትዮጵያ ንግድ ባንክ ሲቢኢ ኑር ረጀብ ቅርንጫፍን አስመርቋል። የምረቃ ስነ ስርዓቱ የኢትዮጵያ ንግድ ባንክ ሲቢኢ ኑር የሸራ አማካሪ ኮሚቴ ምክትል ሰብሳቢ ዶክተር መሐመድ ሐሚድን ጨምሮ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ኃላፊዎች፣ ባህር ዳር ዲስትሪክት የሥራ አመራሮች፣ ደንበኞችና ጥሪ የተደረገላቸው እንግዶች በተገኙበት በይፋ ተከናውኗል። እንደ ሐሚድ ላሉ የአካባቢው ነጋዴዎችም የቅርንጫፉ መከፈት ደስታን ፈጥሯል። ጎረቤት ሲሆን ደግሞ በጣም ይመቻል። ደስ ነው የሚል በጣም በአጭር ሰዓት ትሎ ትመልሳለህ። ሁለተኛ ደረጃ ደግሞ ስጋት ከውስጣችን በጣም በባንኩ እየረካን ነው። እንትም ከሌሎች አንጻር ንግድ ባንክ ለእኛ በጣም ምቹ ነው። በየሄድንበት ቦታ እናገኘዋለን። ከዚህ አንጻር ለእኛ በጣም ምቹ ነው። ሁለተኛ ብራንቻችን ራሱን ችሎ በባህር ዳር ከተማ መከፈቱ ጥሩ ነው። ያለበትም አካባቢ የቢዝነስ ኤሪያ ነው። ቢዝነስ ፍሎ እየተደረገ ያ ቦምብ ተራ በጣም ትራንዛክሽን ያለበት አካባቢ ስለሆነ ኢፌክቲቭ ይሆናል ብዬ አስባለሁ። ከወለድ ነጻ ተብሎ ስለመጣ ጥሩ ነገር ነው ብዬ አስቤበት እጠቀማለሁ። ለስራችን ለኛም በጣም ጥሩ ሆኖልናል። ከቅርበትም በቶሎ ከመስተናገድ አንጻር ስትሄድ ለስራችን ጥሩ ሆኖልናል። ለኛ የባህር ዳር ትልቅ ግዙፍ ከተማ ሁለት ቅርንጫፍ ያንሰዋል፣ ግን ከአንድ ወደ ሁለት መሄድ ያለምንም ነበር እኮ በመስኮት አልነበረም። ያ ቀርቶ አንድ ቤት ተሰርቶለታል፣ ሁለት ተደግሟል። ነገ ተነገ በስቲያ ደግሞ እንዲሁም በርከት እንዲሉ እንመኛለን። ትልቅ እድል ነው የሚል አሰባለሁ። ወረፋ እንጠብቅ ነበር በፊት፣ አሁን ወረፋ እንጠብቅም። ቅርብ ነው፣ አንደኛም ለሱቃችንም ለአሰራርም የምቹ ነው። በቅርበት መሆኑ እኛ ተጠቃሚ ሆነናል እዚህ አካባቢ በመከፈቱ። በዛ ላይ ደግሞ እዚህ አካባቢ ምንም አይነት እንትን ንግድ ባንክ አልነበረ። ምቾት ሰጥቶናል። በቃ ማለት እዚያው በቀሪል ነው፣ ከወለድ ነፃ ነው የሚለውን ነገር ብቻውን ህንፃው ተለይቶ ምንትን ማለቱ ለእኛ በቃ ማለት ደስ ብሎናል። ረጀብ የተባለው ረጀብ ወቅት ወይም ዘመን የሚገልጽልን ስለሆነ ከክልል እስልምና ጉዳይ ላይ በመጣልን ይሁንታ መሰረት ከእነሱ ጋር የተቀበልነውን ስም ይዘን ረጀብ የሚል ስያሜ የሰየመ ወቅትን ይገልጻል። ይህን አካባቢ የመረጥነው በብዛት እንደምታየው ትልልቅ የንግድ ቦታዎች ያሉበት፣ ጅምላ ከፋፋዮች ያሉበት ቦታ ከመሆኑ አንጻር ለህብረተሰቡ ተደራሽ ለመሆን በቅርበት ለማገልገል ነው ወደዚህ የመጣ ነው። ረጀብ ቅርንጫፍ ለባህር ዳር ከተማ ሁለተኛው ከወለድ ነጻ የባንክ አገልግሎት ብቻ የሚያቀርብ የኢትዮጵያ ንግድ ባንክ ቅርንጫፍ ነው። የደንበኞች ጥያቄን መሰረት አድርጎ የተከፈተው ይህ ቅርንጫፍ
አዳዲስ ደንበኞችን ከአገልግሎቱ ጋር ለማስተዋወቅ ያስችላል ተብሏል። ብርን ባግማ ማስቀመጥ ሃይማኖት ያዛል ማለት ነው። ሁለተኛ ኢኮኖሚ ራስ ዋል ኢክስዋዱን ስልማ አይሻ ይባላል። የኑሮን ዘይቤን መጥኖ መሄድ የኑሮ ግማሹ ነው። መስራት ራስን ይቻላል አንድ ዘርፍ ሆኖ አጠቃቀም ማወቅ ደግሞ አንዱ ዘርፍ ሁለቶቹ ናቸው የሚወሩትና ይሄ በዚህ ማስቀመጡ ዋስትና ነው። ስለዚህ ዋስትና ወዳለበት ማስቀመጥ ግድ ይላል በተለይ በአሁን ወቅት። ስለዚህ በቤታቸው ማኖር የለባቸው አስተማማኝ ባንክ ማስቀመጥ አለባቸው። ሀጅና ዑምራ ሐሳቡ ስላልኝ ለበይክ ቁጠባ ከፍቻለሁ። ከስር ከስር እየተቆጠበ ትንሽ እየቆጠብ እንዳቅማችን መጨረሻ ላይ ሳካ ኢንሻአላህ እንዘይራለን። የተቀማጭ ገንዘብና የኢንቨስትመንት አገልግሎት እየሰጠ ነው። የፋይናንሲንግ አገልግሎት ወይም ብድር የሚባለው በዛኛው በኮንቬንሽናሉ ብድር የሚባለው በእኛ የፋይናንሲንግ አገልግሎት እየሰጠ ነው። የዋስትና አገልግሎት እየሰጠ ነው። የሐዋላ ወይም ገንዘብ ትራንስፈር የማድረግ አገልግሎት እየሰጠ ነው። የውጭ ምንዛሪ አገልግሎት እየሰጠ ነው። ከዛ በተጨማሪ ዲጂታል ባንኪንግም ልክ እንደሌለው እንደ ኮንቬንሽናሉ የአይኤፍቢ ደንበኞች ወይም ከወለድ ነፃ ሲቢኢ ኑር ደንበኞች ዲጂታል ባንኪንግ በደንብ እየተጠቀሙበት ነው። ሞባይል ባንኪንግ፣ ሲቢኢ ብር፣ ኢንተርኔት ባንኪንግ በደንብ እየተጠቀሙ ነው። በአገልግሎቱ እጅግ በጣም ደስተኞች ናቸው። የረጀብ ቅርንጫፍ መከፈት የሲቢኢ ኑር አገልግሎቶችን ለከተማ ነዋሪዎች ተደራሽ ለማድረግ ምቹ ሁኔታን ይፈጥራል። ለማህበረሰቡ ቅርብ ሆኖ ከማገልገል አንጻር ሁለተኛ ቅርንጫፉን በቅርበት በተለይ የጅምላ ንግዶች ባሉበት አካባቢ ሙስሊሙ ማህበረሰብ ይበዛበታል፣ ተጠቃሚዎች አሉ የምንላቸው ቦታ ላይ በቅርበት ከመስኮት በተጨማሪ በቅርንጫፍ ደረጃ ከፍተን ለማህበረሰቡ አገልግሎት በመስጠት ላይ እንገኛለን። ሰዓት ይወልዳልም ያተርፋልም እና ሰዓት ቁጠባል በተለይ ለነጋዴ ትልቅ እድል ነው ያለው የሚል አሳብ አለ። ከሃይማኖቱም አንጻር ከሀራም ፍራቻ ባንኪንግ እንትን ፋይናንሲንግ አገልግሎት አይጠቀምም። ሞር ደግሞ ባንኩ ያንን ትኩረት ሰጥቶ ፋይናንሲንግ አገልግሎት ላይ በደንብ ብንጠቀም አሁን አብዛኛውን የሚሰራው በራሱ ነው። ከባንክ ጋር ምንም እንትን የለውም። ያ ምንድን ነው ከስጋት አንጻር ነው። ሶ አሁን ደግሞ በቅርንጫፍ ከተከፈተ ላይቀር ሞር ፋይናንሲንጉን እንትን ብሎ የሙስሊሙ ማህበረሰብ ፋይናንሲንግ ላይ ብድር ላይ እንዲሁ አንዳንድ እንትኖች ላይ ቢጠቀም የተሻለ ነው ነው። ከወለድ ነፃ የባንክ አገልግሎት ወለድ የማይፈልገው ህብረተሰብ በቅርበት በማግኘቱ ቤት ላይ የሚቀመጡ ገንዘቦችን ወደ ባንክ እንዲመጣ እያደረገልን ነው ህብረተሰቡ። ምክንያቱም ከዚህ በፊት ወለድ አልጠቀምም ከወለድ ጋር ይነካካብኛል የሚለው ሙስሊሙ ህብረተሰብ ለረጅም ጊዜ ቤቱ ላይ እያስቀምጥ ነበር ብሩን። አሁን ግን ረጀብ ከተከፈተ በኋላ ሚና ከተከፈተ በኋላ ሙስሊሙ ህብረተሰብ ከቤት ያለውን ገንዘብ እያወጣ ወደ ባንክ እያመጣልን ነው። ይህ ደግሞ እንደ ባንክም እንደ ዲስትሪክትም ትልቅ ውጤት ያመጣንበት ስራ ነው ብለን ነው የምናስበው። ከመክፈቻ ስነስርዓቱ ቀደም ብሎም ከባህር ዳር ከተማ ሲቢኢ ኑር ተጠቃሚ ደንበኞች ጋር ውይይት ተከናውኗል። በውይይቱ ላይ ደንበኞች ከአገልግሎቱ ጋር የተያዙ ጥያቄዎችን አንስተዋል። የውጭ ምንዛሬ ወይም ኤልሲ ማግኘት አይቻልም ከወለድ ነፃ ባሉ ባንኮች። ለጥሬ ዕቃ መግዣ የሚፈልጉ ኤልሲ ማግኘት የሚፈልጉ ወንድሞቻችን አሉ። ረዥም ጊዜ ጠይቃሉ፣ መልስ ግን አያገኙም። ትኩረት ተሰጥቶ ቢሰራበት። ከወለድ ነፃ አሰራር በጣም ብዙ እንትኖች አሉት። ሙሻረካ፣ ሙዳረባ፣ እስቲስና፣ ሰላም ምናምን። ባህር ዳር ላይ ግን ስፔሻሊ የጀመሩትን እንትኖች ቢገለጽል የትኛው ነው ባህር ዳር ላይ እየተሰራ ያለ? ብዙ ውጣ ውረዶች አሉ፣ ችግሮች አሉ። ወደ ብድር አገልግሎት ስንመጣ አስቸኳይ የሆነ ምላሽ እያገኘን አይደለም። ከዛ በዘለለ ደግሞ ኮላተራልን በተመለከተ አገሪቱን ባህር ዳር ከተማን ያማከለ አይደለም። አጠቃላይ ምንድን ነው ብድር ውሰዱ የምንባለውና እንደ መያዣ የምናቀርበው በጣም የተለያየ ነው። የመሬት ቫሊዩ በጣም ከፍተኛ ነው ባህር ዳር ላይ ያለው። ስለዚህ በዚህ ላይ ምን እየሰራችሁ ነው? ይሄን ለማስተካከል ምን እያደረጋችሁ ነው? ከተሳታፊዎች ለተነሱ ጥያቄዎችም የሲቢኢ ኑር ሸሪያ አማካሪ ኮሚቴ ምክትል ሰብሳቢ ዶክተር መሐመድ ሐሚድዲን እና የኮሚቴው አባል ዶክተር መሐመድ ዘይን ኑር ሁሴን እንደዚሁም የባንኩ የሥራ ኃላፊዎች ለጥያቄዎቹ በጋራ ምላሽ ሰጥተዋል። አሰራሩ እንዲያድግ ማህበረሰቡ እንዲያምንበት ተሳትፎ እንዲያደርግ በማስቀመጥም በመበደርም የግድ የህብረተሰቡ መቀበል ወሳኝ ነው የሚሆነው። ሊያምንበት የግድ ይሆናል። የሚያምንበት ደግሞ ራሱ የሚያምንባቸው መርሆች አሉ። ዲኔ ብሎ የሚያምናቸው እነሱን የጠበቀ ሲሆን ነው። ቀድሞ ተቀራርበን ስንሰራ እነዚህ ነገሮች እየቀለሉ ይመጣሉ። እንግዲህ ባንኮች ሸሪዓ ያስቀመጣቸው ሙራባሓ፣ ሙዳረባ፣ ሙሻረካ፣ እስቲስና፣
ኢጃr ሰላም እየተባሉ የሚሰሩ ስራዎች ላይ ባንክ እንደ ባንክ አሰራር ላይ ችግር አይኖርበትም። በህግ ማቀፍ ስለሚሄድ የተወሰኑ ሲፈቀዱ ከብሔራዊ ባንክ በዛ መሰረት ነው የሚራመደው አብሮም ይሄደው። ድሮ በመስኮት ፈቀደ ያችን ጀመሩ ከዚህ የተሻሉ አሁንም ይሄም ይፈቀድ እየተባለ ሲመጣ አብሮ የሚወጣ ስለሚሆን ጅማሮ ላይ ነው ያለነው ቀስ ብለን የምናደግ ነው የሚሆነው ኢንሻአላህ። እየተመካከረን እየተጠያየቀን እያወቀን የምናቀውን የምንሄደው ነው የሚሆነው ኢንሻአላህ። ሙስሊሙ ማህበረሰብ በስፋት በተለይ ስብጥሩ ባለበት አካባቢ ላይ ይሄ ወለድ ነጻ አገልግሎት በጣም መስፋፋት አለበት የሚል ነገር ተነስተዋል። ተከክለው ምንም ጥያቄ የለውም። ይሄ ልክኛ እንደ ቤት ስራ ወስደናል። ከኤልሲ ጋር ታይዞ እንደዚሁ የውጭ ምንዛሪ አቅርቦት ላይ በጣም በርካታ ቅሬታዎች አሉ። በወረፋ ነው እየተስተናገዱ ያሉት ደንበኞች። በርካታ ደንበኞች በያዙት የወረፋ ቀደም ተከተል መሰረት ተስተናግደዋል። አሁንም ወረፋ እየያዙ ነው ያሉት። ስለዚህ በዛ አግባብ የእናንተን ጥያቄ መመለስ ይቻል መሆኑን እዚሁ አጋጣሚ ለማሳሰብ ነው። በአጠቃላይ ቀደም እንደተባለው ተሳትፎ መኖር አለበት በእናንተ ሳይድ። ያለ እናንተ ተሳትፎ ፈቀቅ ሊል እንደማይችል ያው እናንተም መውሰድ አለባችሁ። እናንተ በመሰጡን ግባት እናንተ በመሰጡን አስተያየት መሰረት ነው ማሻሻያዎችን ያደርግን ያስተካክል ምን ይደው። ይሄ ተቋም ይሄ አገልግሎት የተቋቋመው የመጣው ለእናንተ ነውና በባለቤትነት ስሜት መጓደሎች ሊኖር ይችላሉ። እነዛን ግን በጥያቄ ቻሌንጅ በማድረግ በእናንተ በኩልም ድጋፍ እንድታደርጉልን በዚህ አጋጣሚ ለመጠየቅ ነው። ያው ሁሉ ነገር አልጋ ባልጋ ይሆናል ማለት አይደለም። በርካታ ክፍተቶች እንዳሉ እኛም እንገነዘባለን። ይሄንን ግን ዛሬ የሰጣችሁን አስተያየቶች በጣም ኮንስትራክቲቭ የሆኑ ኦፒኒዮኖች ናቸው። እነሱን ወስደን በእርግጠኝነት ለስራዎችን ለማሻሻል ጥረት እናደርጋለን እንሰራለን። በመስኮት በሚሰጥ አገልግሎት ጥራት ከባለሙያዎች ስልጠናና ምደባ እንደዚሁም በአገልግሎቱ ዙሪያ ባሉ የግንዛቤ ውስንነቶች ጋር የተያዙ ጥያቄዎችንም ተሳታፊዎች አንስተው ምላሽ ተሰጥቷቸዋል። ለባህር ዳር ከተማ ሁለተኛ የሆነው የኢትዮጵያ ንግድ ባንክ ሲቢኢ ኑር ቅርንጫፍ ዛሬ ላይ ለአካባቢው ተጨማሪ ድምቀት ሆኗል። እንደ ሐሚድ ላሉ ነጋዴዎችም አገልግሎቱን በቅርበት እንዲያገኙ አስችሏቸዋል። ከኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራም አሁንም ዝግጅቶቻችን ይቀጥላሉ። ወደ መጨረሻው ዝግጅታችን እናመራለን። የባንክ ቴክኖሎጂ ዝግጅታችንን ልናቀርብላችሁ ነው። ለዛሬ የመረጥንላችሁም በከቅርብ ጊዜ ወዲህ ዓለምን እያነጋገረ ያለውን የማዕከላዊ ባንኮች የዲጂታል መገበያ ገንዘብ በተመለከተ ነው። ተከታዩ ዝግጅታችን ይህንን ያስቃኛችኋል። አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር በ2009 ዓመተ ምህረት ሳቶሺ ናኮሞቶ በሚል የሚስጥር ስሙ የሚታወቅ የኮምፒውተር ፕሮግራመር በኢንተርኔት በለቀቀው የሂሳብና የቴክኖሎጂ አሰራር አማካኝነት እንደተፈጠረ የሚነገርለት ቢትኮይን አሁንም ድረስ በዲጂታል የመገበያ ገንዘብነት እየዋለ ነው። አሜሪካ፣ ካናዳ፣ የአውሮፓ ህብረትና አውስትራሊያ ቢትኮይንን ለመጠቀም በተለያየ መንገድ ህጋዊ ያደረጉት ሲሆን ኤልሳልቫዶር ደግሞ ቢትኮይንን ህጋዊ መገበያ ገንዘብ ያደረገች ብቸኛው ሀገር ናት። በአንጻሩ ቻይና፣ ራሽያ፣ ቪየትናም፣ ቮሊቪያ፣ ኢኳዶርና ኮሎምቢያ ደግሞ በማንኛውም መንገድ ቢትኮይንን መጠቀምን በህግ የከለከሉ ሀገራት ናቸው። እነዚህ ሀገራት በህጋቸው ላይ ቢትኮይንን መጠቀምን መፍቀድና መከልከላቸውን በቀጥታ ይፋ ያድርጉ እንጂ አብዛኞቹ የዓለም ሀገራት የቢትኮይን ግብይትንና በማንኛውም መንገድ መጠቀም ምን ሳይፈቅዱና ሳይከለክሉ ወደፊት የሚመጣውን እየተጠባበቁ ቆይተዋል። ይህ የቢትኮይንና ሌሎች የክሪፕቶ ከረንሲ ወይም የዲጂታል መገበያ ገንዘቦች መበራከትና የገንዘብ ስርጭቱ ከአገራት ማዕከላዊ ባንኮች ቁጥጥር ውጪ መሆን ታዲያ ማዕከላዊ ባንኮችም ወደ ዲጂታል መገበያ ገንዘብ አማራጭ እንዲያማትሩ ሳያደርጋቸው አልቀረም።
ዲጂታል መገበያ ገንዘብ በተንቀሳቃሽ ስልኮች ወይም በኮምፒውተሮች አማካኝነት ግብይት መፈጸም ወይም ገንዘብ ማዘዋወር የሚቻልበት የኤሌክትሮኒክ ወይም ዲጂታል ግብይት ክፍያና ገንዘብ ዝውውር አማራጭ ሲሆን ቀላልና ወጪ ቆጣቢ የግብይትና ክፍያ አማራጭ እንደሆነ ይነገርለታል። አንድ ግለሰብ መግዛት ለሚፈልገው ምርት ወይም አገልግሎት ክፍያ ለመፈጸም በአካል መገኘት ወይም ጥሬ ገንዘብ መያዝ የግድ ሳይሆንበት ባለበት ሆኖ መክፈል የሚችልበት አማራጭ መሆኑም የትም የሚደርስ እጅግ ፈጣን የክፍያ አማራጭ ያደርገዋል። ከክሪፕቶ ካረንሲና ቨርቹዋል ካረንሲ በተጨማሪ አንዱ የዲጂታል መገበያ ገንዘብ አይነት የሆነው የማዕከላዊ ባንኮች የዲጂታል መገበያ ገንዘብ ስሙ እንደሚያመለክተው በአግራት ማዕከላዊ ባንኮች ህግ መሰረት የሚመራና ቁጥጥር የሚደረግበት ነው። ከሌሎቹ ከሁለቱ የሚለየው ማዕከላዊ ባንኮቹ የሚመሩት በመሆኑ ነው። ክሪፕቶ ካረንሲና ቨርቹዋል ካረንሲ የሚባሉት ግን ማዕከላዊ ባልሆነ ሁኔታ የሚመሩ አሊያም በግለሰቦች ቁጥጥርና አሰራር ስር ያሉ ናቸው። የማዕከላዊ ባንኮች የመገበያ ገንዘብ የመደበኛው የመገበያ ገንዘብ ምትክ ወይም አጋዥ ሆኖ ሊወሰድ ይችላል። ነገር ግን መደበኛው የመገበያ ገንዘብ በዲጂታል መልክ ወይም በጥሬ ገንዘብ መልክ የሚገኝ ሲሆን የዲጂታል መገበያ ገንዘብ ግን በዲጂታል መልክ ብቻ የሚያገለግል ነው። የዲጂታል መገበያ ገንዘብ በተመሳሳይ ኔትወርክ የሚከወን በመሆኑ በገንዘብ ላኪና ተቀባዩ መካከል ጣልቃ ገብ ሳያስፈልግ በቀጥታ ገንዘብ ማዘዋወር ይቻላል። ይህ በመሆኑም ገንዘብ ለማዘዋወርም ሆነ ክፍያ ለመፈጸም የሚወስደው ጊዜ ከመደበኛው የዝውውር አማራጭ እጅግ ፈጣን ነው። የገንዘብ ዝውውር ወጪውም እንዲሁ ያነሰ ነው። ከዚህም በተጨማሪ በመደበኛው የገንዘብ ዝውውር ሂደት የሚያስፈልጉትን አይነት ቢሮዎች ወይም የመስሪያ ቦታዎች ሳያስፈልግ በማዕከላዊነት ባለው ኔትወርክ አማካኝነት የሚሰራ በመሆኑ አስተዳደራዊ ወጪዎችንም ይቀንሳል። ሌላው ጥቅሙ በአንድ ሀገር ኢኮኖሚ ውስጥ የሚዘዋወረውን የገንዘብ መጠን በማዕከላዊነት ባለው ኔትወርክ አማካኝነት ለመቆጣጠርና የተመዘገበው ማስረጃ እንዲኖረው ያደርጋል። ይህም የገንዘብና የፋይናንስ ፖሊሲዎችን ለመተግበር ቀላል እንዲሆን ያስችላል። ማዕከላዊ ባንኮች የገንዘብ ኖቶችን ለማተምና ለማሰራጨት የሚያወጡትን ወጪ እንዲሁ ይቀንሳል። እናም የዓለም ኢኮኖሚና ገንዘብ ከማዕከላዊ ባንኮች ቁጥጥር ውጪ በሆነው የክሪፕቶ ካረንሲና ቨርቹዋል ካረንሲ አማራጭ ከመወሰዱ በፊት አግራት በማዕከላዊ ባንኮቻቸው ቁጥጥር የሚመራውን የማዕከላዊ ባንክ የዲጂታል ገንዘብ ወይም CBDC አማራጭ እንዲጠቀሙ ሁኔታዎች ያስገደዷቸው መሆኑን መረጃዎች አመልክታሉ። በፋይናንስ ዓለም ሰፊ መነጋገሪያ የሆነ የመጣው የማዕከላዊ ባንክ የዲጂታል ገንዘብ ወይም CBDC አማራጭን ለማስተዋወቅ ባንኮች የፋይናንስ ተቋማትና መንግስታት የኢኮኖሚ አዋጭነቱንና በገንዘብና ፋይናንስ ፖሊሲዎቻቸው ላይ የሚኖረውን ተጽዕኖ በተመለከተ ጥናትና ትንታኔዎችን እየሰሩ ነው። አገራት ይህንን የመገበያ ገንዘብ አማራጭ ሲቀበሉት በመንግስት ህጋዊ ገንዘብ ሆኖ ከመደበኛው የመገበያ ገንዘብ እኩል ክፍያና ግብይት ይከናወንበታል ማለት ነው። በዚህ ወቅት 5 አገራት የማዕከላዊ ባንክ የዲጂታል ገንዘብ ወይም CBDC ተግባር ላይ መዋላቸውን መረጃዎች ይጠቁማሉ። ቻይና፣ ስዊድን፣ ባሃማስ፣ የምስራቅ ካረቢያን አካባቢ አገራትና ማርሻል አይላንድ። የቻይና ፒፕልስ ባንክ ኦፍ ቻይና የማዕከላዊ ባንክ ዲጂታል መገበያ ገንዘብን ተግባራዊ በማድረግ ከቀዳሚዎቹ ማዕከላዊ ባንኮች ውስጥ አንዱ ነው። ዲጂታል ዩዋንን ለማጥናትና ተግባር ላይ ለማዋል እንደ አውሮፓውያን አቆጣጠር በ2014 ልዩ ግብረ ኃይል ተዋቅሮ ነበር። ቻይና እንደ አውሮፓውያን አቆጣጠር በጥቅምት 2020 የዲጂታል ዩዋን የመጀመሪያ ሙከራዋን ሁለተኛውን ሙከራ ደግሞ በ2021 መግቢያ አከናውናለች። እናም የቻይና ዲጂታል ዩዋን የሀገሪቱን ገበያ 27 ትሪሊዮን ዶላር ክፍያዎች መቆጣጠር መቻሉን ሪፖርቶች አመልክተዋል። ስዊድን ሌላኛዋ የማዕከላዊ ባንክ ዲጂታል መገበያ ገንዘብን ያስጀመረች ሀገር ናት። በዓለማችን ረጅም እድሜ ያስቆጠረው የስዊድኑ ሪክስ ባንክ እንደ አውሮፓውያን አቆጣጠር በ2017 የማዕከላዊ ባንክ ዲጂታል መገበያ ገንዘብ ፕሮጀክቱን ኢክሮና በሚል ጀምሯል። የሙከራ ስራውም እንደ አውሮፓውያን አቆጣጠር ከ2020 እስከ የካቲት 2021 ከዚያም እስከ የካቲት 2022 ተራዝሟል። እናም ኢክሮና ለግለሰብ የክፍያ አገልግሎት ሰጪዎች አማራጭ የክፍያና ገንዘብ ዝውውር ዘዴ ሆኖ እያገለገለ ይገኛል።
ሳንድ ዶላር የተሰኘውን የማዕከላዊ ባንክ ዲጂታል የመገበያያ ገንዘብ ፕሮጀክት እንደ አውሮፓውያን አቆጣጠር በ2019 ያስጀመረችው ባህማስ በጥቅምት 2020 ፕሮጀክቱን ሙሉ በሙሉ አገልግሎት ላይ አውላለች። እናም ከባህማሳውያን ዶላር ጎን ለጎን ሳንድ ዶላር ለፋይናንስ አገልግሎት ተደራሽነት እየዋለ ነው። አትላንቲክ ካውንስል ከአመት በፊት ባወጣው መረጃ መሰረት ከ90 በመቶ በላይ የሚሆነውን የዓለማችንን አመታዊ ጠቅላላ ምርት ወይም GDP የሚሸፍኑ ከ80 በላይ አገራት የማዕከላዊ ባንክ የዲጂታል ገንዘብ ወይም CBDC አማራጭን ለመተግበር መንገድ ላይ ሲሆኑ 35 አገራት ደግሞ አማራጩን ለመተግበር ፈቃድ አሳይተዋል። በአፍሪካም ጋና፣ ደቡብ አፍሪካ፣ ሴኔጋል፣ ኬንያ እና ሞሮኮ የማዕከላዊ ባንክ የዲጂታል ገንዘብ CBDC ተግባራዊ ለማድረግ እየሰሩ መሆኑ ሲሰማ፣ ናይጄሪያ ከሳምንት በፊት ኢናይራን ተግባር ላይ ማዋሏን ይፋ በማድረግ የመጀመሪያዋ አፍሪካዊት ሀገር ሆናለች። አሁን ላይ የፋይናንስ ዘርፍ ትኩረትን እየሳበ የመጣው የማዕከላዊ ባንክ ዲጂታል ገንዘብ ወይም CBDC በየአገራቱ ተግባራዊ ቢደረግ ጥሬ ገንዘብ አልባ የገንዘብ ዝውውርና ግብይትን የሚያፋጥን አማራጭ ይሆናል። ይህንን ለማድረግ ታዲያ ጠንካራ የኢንተርኔት መሰረተ ልማትና እንደየአገራቱ የፋይናንስና የገንዘብ ፖሊሲ ሰፊ ጥናትና ሙከራዎችን ይፈልጋል። የደህንነት አስተዳደሩም እንዲሁ ከፍተኛ ጥንቃቄና አቅም የሚጠይቅ ነው። ፕሮጀክቱን ተግባራዊ ያደረጉ ባሉ አገራት እየተያየ ያለው ውጤት በዚሁ ከቀጠለና የሚነሱበትን ችግሮች እየፈቱ መስራት ከተቻለ በግሎባላይዜሽን እየተሳሰረች ባለው ዓለም የአገራት ገንዘቦችም ተሰስራቸው ይጠናከራል። ስትከታተሉ የቆያችሁት የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራማችንን ነበር። ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ዝግጅቶችም የስካሁኖቹ ነበሩ። ፕሮግራማችንን በቴሌቪዥን መከታተል ያልቻላችሁ ከኢትዮጵያ ንግድ ባንክ የዩቲዩብ አድራሻ ላይ መከታተልና ሐሳብና አስተያየቶቻችሁንም በዚሁ በዩቲዩብ አድራሻችንና በስልክ ቁጥራችን በ0965 183924 ላይ እየደወላችሁ ሐሳብና አስተያየቶቻችሁን ልታደርሱን ትችላላችሁ። የዕለቱን ፕሮግራም እየመራሁ እኔ ማርታ ዘሪሁን ከመላው የስቱዲዮ ባለሙያዎችና ከመላው የዝግጅት ክፍል ባልደረቦቼ ጋር አብሬያችሁ ቆይቻለሁ። ሳምንት በሌሎች ዝግጅቶቻችን በተመሳሳይ ሰዓት እስከምንገናኝ ድረስ መልካም ሳምንት ተመኘን። ሰላም ቆዩ። የኢትዮጵያ እንደባ ሁሌም የሚተማመኑበት